ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ ሳምንታዊው ፊት ለፊት ነው። በፊት ለፊት እንደተለመደው ሁሉ የተለያዩ እንግዶችን እዚህ ስቱዲዮ እየጋበዝን በሀገራዊ ጉዳዮች ዙሪያ ቆይታ እንደምናደርግ ይታወሳል። በዛሬው ፕሮግራማችንም የአፋር ሕዝብ ፓርቲ የውጭ ግንኙነት ኃላፊና የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ የሆኑትን አቶ ሙሳ ደምን እዚህ ስቱዲዮ ጋብዘናቸዋል። ከእሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ። እንኳን ደህና ቆየ። እንኳን አደረሰዎት በዛውም ለታላቁ የረመዳን ጾም። እንኳን አብሮ አደረሰ። ያው ድካም ይኖራል። ድካም ይኖራል፣ ግን ባለችን ሰዓት የፖለቲካ ፓርቲዎች የጋራ ምክር ቤት በቅርቡ ያወጣው መግለጫ አለ። ከዛ ጋር ተያይዞ የተወሰኑ ውሳኔዎች ምንድን ናቸው? የተገናኝታችሁ ስነው እነዛን ውሳኔዎች ወሰናችሁት የሚለውን ነገር ቆይታ እናደርጋለን። የመጀመሪያ እንደ መነሻ ግን የዓለም አቀፍም ሀገር አቀፍም ስጋት የሆነው የኮቪድ-19 ወደ ኢትዮጵያ ከገባበት ጊዜ ጀምሮ መንግስት የተለያዩ ውሳኔዎችን እያስተላለፈ የተለያዩ ስራዎችን እየሰራ ይገኛል ና የፖለቲካ ፓርቲዎችስ ምን እያደረጋችሁ ነው ህዝቡን ከዚህ በሽታ ራሱ እንዲጠብቅ? በተለይም ተከታዮች አሏቸው የተለያዩ ፓርቲዎች፣ የየራሳቸው የሚመሯቸው ተከታዮች አሉ ና ከዛ ጋር ምን አይነት ስራዎች እየተሰሩ ናቸው? እንደ ምክር ቤትስ የወሰናቸኋቸው አዳዲስ ውሳኔዎችስ ምንድን ናቸው የሚለው እናንሳ። በጣም አመሰግናል ተመስገን። እንግዲህ እስካሁን በተለይ ይሄ ወረርሽኝ ከመጣ በኋላ ሁሉም ነገር ገበያው ተቀዛቅዟል፣ የፖለቲካ ገበያውንም ጨምሮ። በዚሁ አግባብ የሁላችንም ዜጎች ትኩረት ወደዚህ ወደ ወረርሽኙን መከላከልና የዜጎቻችንን ህይወት የማትረፍ ዘመቻ ላይ ነው ሁሉም ያለው። የሚወሰኑ ውሳኔዎች የሚወሰዱ እርምጃዎችም በአጠቃላይ ከዚሁ ጋር የተያያዙ ናቸው፣ ለጊዜው ማለት ነው። ስለዚህ እስካሁን የፖለቲካ ፓርቲዎች ምንድን ነው እያደረጉ ያሉት፣ ምን ደርሳችኋል፣ ምን ወሰናችኋል ለሚለው እንግዲህ ባለፈው ሳምንት አካባቢ ይመስለኛል መግለጫ አውጥተን ነበረ። እዚህም እናንተም ጋር እንትን ተብሎ ነበር እና ውሳኔዎቹ በዚህ ሰዓት ማንኛውም የፖለቲካ ድርጅት ይሁን መንግስት፣ እንዲሁም ማንኛውም ኢትዮጵያዊ ትኩረቱን ወደዚህ በሽታ ወረርሽኝ ብቻ እንዲያደርግና ከሌሎች ተያያዥ ጉዳዮች አትሊስት ለዚህ ይህንን ችግር እስክናልፍ ድረስ በአንድነት ኃይል ወደዛ እንድንዘምት ከስምምነት የደረስንበት ሁኔታ አለ። ከዚህ ጋር ተያይዞ እንግዲህ በሀገራችን የአስቸኳይ ጊዜ አዋጅ መታወጁም የሚታወስ ነው። በዛም ጉዳይ ላይ ከክቡር ጠቅላይ ሚኒስትርም ጋር ተወያይተንበት በተለያዩ ደረጃ ሀሳባችንንም አካፍለናል። ቤሲክሊ የአስቸኳይ ጊዜ አዋጁ እንደውም ዘግይቷል፣ በጊዜ መታወጅ ነበረበት ሌሎች ሀገራቶች ሁሉ እንዳደረጉት የሚል ሀሳብ ያላቸው ፓርቲዎችም ነበሩ። እንግዲህ ከመንግስት በኩል በተለይ የአስቸኳይ ጊዜ አዋጅን ቶሎ ከማወጅ እስቲ ሌሎች ኦልተርኔቲቮችን ሌሎች አማራጮችን እንጠቀምና ከዛ በኋላ እንግዲህ ነገሩ ከቁጥጥር የሚወጣ ከሆነ ወይም በዛ ሰዓት እንግዲህ በዚህ ደረጃም አልተስፋፋም ነበረ በሽታው፣ ሌሎች አማራጮችን ካሟጠጥም በኋላ ወደዚህ እንመጣለን የሚል እንትን ነበረ። ወደዚህ ተመቶ ኦልሞስት በአንድ ድምጽ ማለት በሚቻል መልኩ እስካሁን በእኛ ሀገር ፖለቲካ ተደርጎ በማይታወቅ መንገድ ይህ የአስቸኳይ ጊዜ አዋጅ ማንም ሳይቃወመው በሙሉ ድምጽ ማለት በሚቻል መልኩ እንትን ተደርጓል። ይህንን ውሳኔ እንግዲህ እዚህ ላይ ስንደርስ ውሳኔ ላይ ስንደርስ በተለያዩ መንገዶች ውይይቶችን አድርገናል። ቨርቹዋሊም ፊዚካሊም በስሞል ግሩፕ አድርገን በተለያዩ ጊዜያቶች ተገናኝተን ሀሳቦችን ሰብስበን ከዚህ ከወረርሽኙ ጋርና በተለይ ከዚህ ከስቴት ኦፍ ኢመርጀንሲ ጋር በተያያዘ ሁለቱም የተያያዙ ናቸው፣ አንዱ ለአንዱ ምክንያት ነው። ከዛም ጋር ምናልባት በኋላ እናነሳ ይሆናል ተያይዞ የምርጫ ጉዳዩም አለ። ስለዚህ እነዚህ ነገሮች ይህንን የችግር ጊዜ እስክናልፍ ድረስ የስቴት ኦፍ ኢመርጀንሲ መታወጅ አለበት የምለው ላይ አንደርላይን አድርገናል። ከዛ ባሻገር ግን የስቴት ኦፍ ኢመርጀንሲው ጉዳይ ወይም ይሄ የአስቸኳይ ጊዜ አዋጅ አላማው ይሄንን ወረርሽኝ መከላከል ብቻ ላይ ማትኮር አለበት፣ ሌላ ፖለቲካዊ ተያያዥ ጉዳዮችን ይዞ መምጣት የለበትም፣ የሰዎች ነጻነትን መጋፋት የለበትም፣ የተለያዩ
ሂዩማን ራይትስ መሰረታዊ የሆኑ የሰብአዊ መብቶችን እንዳይነካ ነጻነቶችን ፍሪደም ኦፍ ኤክስፕሬሽን እንዳይገደብ እና የተለያዩ ጉዳዮች ከዚህ ጋር ተያይዞ ውሳኔዎችን እንትን አድርገናል። በተያያዥነት ደግሞ አመላካች ነጥቦችንም አንስተናል። መንግስት ሊከተላቸው የሚገቡ አመላካች አቅጣጫዎችንም ከመንግስትም ከህዝባችንም ጋር ሼር አድርገናል። ለምሳሌ አንዱ መንግስት በዚህ በአደጋ ጊዜ አደጋው ግሎባል እንደመሆኑ መጠን ዓለም አቀፋዊ አደጋ እንደመሆኑ መጠን ሁሉም ሀገር በራሱ ጉዳይ ላይ ነው ትኩረቱን የሚያደርገው። ከዚህ ጋር ተያይዞ ሀገራችን ደግሞ ብዙ ጊዜ በተለይ ይሄ ኮንሱመር ጉድስ የዕለት ተዕለት ፍጆታ እቃዎችን ኢምፖርት ነው የምናደርገው፣ በብዛት ከውጭ ነው የምናስገባውና ሀገራቶች ወደ ራሳቸው ጉዳይ ትኩረት በሚያደርጉበት ጊዜ ለሀገራችን የምግብ እጥረት ሊያጋጥም ይችላል። መንግስት አስቀድሞ ኢምፖርት ማድረግ ያለባቸው የምግብ ፍጆታዎች አስቀድሞ ማስገባት እንዳለበት እንደ አንድ አቅጣጫ እንትን አድርገናል። እሱም መንግስትም የጀመረው ኦልሬዲ የምግብ ባንክ ሂደት አለ። ግን በዚህ ሂደት ምናልባት ሌሎችም እያነሳናቸው እንሄዳለን። የኔም ጥያቄ ላይ ስለያዝኩት አንድ የሚነሳ ነገር አለ። የእናንተን መግለጫ ተመልክተው ብዙ ሰዎች መንግስት በተለይም አሁን የረሃቡን ሌሎች ነገሮችን የምግብ የማቅረቡን ነገር ሊገፋበት በደንብ ሊያጠናክረው ይገባል። በዚህ ሂደት በተለይም ቤታቸው የሚቀመጡ አካላት ገበያ ወጥተው መግዛት ስለማይችሉ፣ ሌሎችም ደግሞ ኢምፖርት የምናደርጋቸው ነገሮች መምጣት ስለማይችሉ ማቅረብ መቻል አለበት የሚለውን የእናንተ መግለጫ ተመልክቶ ብዙ ፓርቲዎች ደግሞ በጣም ሀብታም ፓርቲዎች አሉ እዚህ ሀገር ላይ እንዲሁም ለመጥፎ ነገር ገንዘባቸውን ሀብታቸውን የሚጠቀሙ የነበሩና እንዲህ አይነት ነገር የመንግስት ብቻ ኃላፊነት ነው ወይ? ፓርቲዎችስ የእኛ ድርሻ ነው ብለው የገለጹት ነገር የለም? መንግስትም የፓርቲም የሁሉም ሰው ጉዳይ ነው መሆን ያለበት የዚህ የቫይረሱ ስርጭት ና ከዛ አንጻር ለሌላ ለክፉ አላማ ይጠቀሙ የነበሩትን ከዲያስፖራ የሚሰበስቧቸውን የነበሩ በርካታ ገቢዎችን እነሱም የእኛ ድርሻ ደግሞ ቢያንስ እንኳን ለመላው ኢትዮጵያውያን እንኳ ባይሆን ሁሉም የኔ ህዝብ የሚለው የኔ የሚለው አካባቢ ያለው ና ከዛ ከራሱ አካባቢ ተነስቶ ድጋፍ ሲያደርጉ አይታይም። የት ነው ያሉት እነዚህ ሰዎች በሚልም ይነሳል። ይሄ እንግዲህ ኢትዮጵያ ውስጥ ሀብታም ፓርቲ አለ ለማለት ይከብዳል። አትሊስት ግን በተነጻጻሪ ያው ከልብ ካለቀሱ እንባ አይገድብም ና የሆነ ነገር ማድረግ የሚችሉ ፓርቲዎች ይኖራሉ የሚለው እኔም ያስማማኛል። በገንዘብም ባይሆን እኮ የሚደግፋቸውን ህዝብ ማስተባበሩ ላይ ራሱ አሁን ከዚህ ጋር ተያይዞ አሁን ምንድን ነው የሚደረገው? አብዛኛዎቹ የፖለቲካ ፓርቲዎች ስም መጥራት ይቻላል፣ በግብረ ኃይል አቋቁመው ሞባላይዝ አድርገው ህዝባቸውን ቮለንተሪ አትሊስት የግንዛቤ ማስጨበጥ ስራ እየሰሩ ያሉ ብዙ ትላልቅ ፓርቲዎች አሉ። በካይንድም በካሽም እርዳታ ያደረጉም በተወሰነ መንገድ በሚችሉት አቅም እንትን ያደረጉ ፓርቲዎች አሉ። ከነዚህ ለምሳሌ አሁን የነጻነትና እኩልነት ፓርቲ ግብረ ኃይል አላቸው ይህንን የሚመለከት እና በዚህ ላይ የሚሰራ የኔ ፓርቲ ኦልሞስት ወደ 5000 ወጣቶችን አምስት ዞን አለ አፋር ክልል ላይ በአምስቱም ዞኖች ላይ 1000 ቮለንቲር ወጣቶችን በማሰማራት የግንዛቤ ማስጨበጥ ስራዎችን እንዲሰሩ ኢዜማዎች አሉ፣ ኦፌኮዎች አሉ፣ ኦነጎች አሉ። እነዚህ ፓርቲዎች በህዝብ ውስጥ ስራ እየሰሩ ያሉ ፓርቲዎች ናቸው። በምሳሌነት ባነሳለህ ማለት ነው። ከዛ ባሻገር እንግዲህ የምክር ቤታችን አባላቶች ብዙ ናቸው። እንደየ አቅማቸው ብልጽግናም ወደ 100 ሚሊዮን ብር ለግሷል። ስለዚህ ፓርቲዎች ብር ያላቸው ብር ይለግሳሉ። ብር የሌላቸው ስለሚበዙ ግን ሞር ህዝብን ሞባላይዝ ማድረግ ስለሚችሉ በዛ ላይ ነው አሁን ትኩረት እያደረጉ ያሉት። ሌላው ደግሞ የሚወሰኑ ሀገራዊ ውሳኔዎች ላይ ትኩረት ያደርጋሉ ፓርቲዎች። ምክንያቱም ምንም ነገር ሚስጋይድ እንዳይሆን በዚህ ሰዓት ህዝቡ ከጤና ባለሙያዎችና ከመንግስት የሚሰጡ መመሪያዎችን እንዲተገብር፣ እነዚያ ውሳኔዎች ደግሞ የተሳሳቱ ውሳኔዎች እንዳይሆኑ። አሁን ለምሳሌ የምርጫ ማራዘም ጉዳይ በጣም ትልቅ አንድ ሀገራዊ ቁልፍ ጉዳይ ነው።
ስለዚህ የፖለቲካ ፓርቲዎች የምርጫ ጉዳይ ምን መሆን አለበት እንዴት ለነሄድ ይገባል ይሄ ነገር ግዛው ሊሆን ይችላል ሊያልፍ ይችላል አገር ግን ቀጣይ ነው ተቀጥላለች ስለዚህ በዚህ ላይ ብቻ ኤርዲፍ ደሆነን በጭፍን ይሄንን ብቻ እንትን ማድረግ አንችልም ፓራሌሊ ውሳኔ የሚፈልጉ ስራዎች በጉንዮሽ ይሰራሉ ማለት ነው ስለዚህ የፖለቲካ ፓርቲዎች አሁን እንግዲህ ነጋዴ አይደሉም ኢንቨስተርም አይደሉም በየጊዜው ደግሞ እንግዲህ እንደምታቀው ይሄን ያህል ብር ብለው ሊለግሱ የሚችሉ ፓርቲዎች በጣም ወስን ናቸው ኦልሞስት ዜሮ ማለት በሚቻል መልኩና የነበረው ፍርሃት ያቀጨጫቸው ፓርቲዎች ስለሆኑ ይሄን ያክል ክራውን ካን መከፈል የሚችሉ ፓርቲዎች በጣም ወስን ናቸው በአቅም ደረጃ ግን ትልቁ ነገር ፍላጎት ነው ህዝብና ሀገርን መታደግ ነውና በቴሌቪዥን ቀርበው ማብራሪያ ይሰጣሉ የግንዛቤ ማስጨበጥ እንትን በየሚዲያው ተሰማርተው አሉ አሁን የፖለቲካ ፓርቲ አመራሮች ስለዚህ አልተኙም በሚችሉ ተቀም ሁሉም ያው የራሱ መክሊት ስላለው አርቲስቶቹ ኮንሰርት አዘጋጅተው እንትን ሊያደርጉ ይችላሉ ነጋዴዎቹ ብር በማዋጣት ሊሆኑ ይችላሉ ፓርቲዎች ግን ያላቸው ምንድነው ህዝብ ነው so ህዝብን ሞባይላይዝ በማድረግ ከነሱ የሚጠበቀባቸው ድርሻ እንግዲህ ሙሉ በሙሉ በሚጠበቀው ደረጃ ነው ማለት ባይቻለም ሚንቀሳቀሱ ብዙ ፓርቲዎች አሉ በተወሰነ መንገድ ተጨባጭ የሆኑ ስራዎችም እየሰሩ ያሉ የፖለቲካ ፓርቲዎች አሉ ለማለት ነው ከዚህ ከምርጫ ጋር ተያይዞ ምንድነው የተዳለፈው ውሳኔ እዚህኛ መድረክ ላይ መተው ውይይት ያደረጉ ፓርቲዎች ነበሩና አንዳንዶቹ አሁን በዚህ ሰዓት የሰው ህይወት ነው መቀደም ያለበት ስለ ምርጫ ምናስብበት ጊዜ አይደለም ስለዚህ ከመንግስት ጎን ሆነን ህዝባችንን መታደግ አለብን የሚል ሐሳብ ያነሱ ነበር ሌሎች ደግሞ ምርጫው በመራዘሙ ላይ ምንም አይነት ጥያቄ የለም ማለት አሁን በዚህ ሰዓት ሊካሄድ የሚችልባቸው ምንም አይነት ሁኔታዎች ስለሌሉ ነገር ግን ይራዘም አይራዘም የሚለው የምርጫ ቦርድ ውሳኔ አይደለም የኛም ውሳኔ አይደለም ሌሎች አማራጮች መታየት አለባቸው በቂ ውይይቶችን አላደረግንም ምርጫ ቦርድ ራሱ መግለጫውን ሲሰጥ ከኛ ጋር ያን ያክል በቂ የሆነ ውይይት ሳናደርግ እኛ ምክረ ሐሳቦች ሁሉ ነበሩን አማራጮች ነበሩን እነዛም ያቀረብንባቸው ሁኔታዎች አልነበሩም የሚል ሐሳብ ያነሱ ነበርና ምንድነው የነበረው ምን ያክሎች ናቸው የተስማሙት በዚህ ጉዳይ ላይ ምን የት ቦታ ተገናኝታችሁ ነው ተወያያችሁ ምክንያቱም እንደሚታወቀው አሁን ከራስ ሰው በላይ መሰባሰብም ስለማይቻል እንዴ ነበር ውይይታችሁ የሚለውንም በዛው እንግዲህ ምርጫው ይራዘም አይራዘም የሚለው ወሳኙ አካል ህግ መንግስቱ ስልጣን የሰጠው አካል ሆኖ ሳለ ነገር ግን ሁሉም ባለድርሻ አካል በዚህ ላይ የራሱን ሚና መጫወት ይጠበቅበትም ነበር ማለት ነው ሶ ምርጫ ቦርድ ይሄንን እንትን በሚያደርግበት ጊዜ እንግዲህ በአንድ ዙር የተወሰኑ የፖለቲካ ፓርቲዎችን አናግሯል ግን ደግሞ በዛ መድረክ ላይ አጋጣሚ ነው ያልነበርኩም መድረኩ ላይ ሌላ ቦታ ነበርኩኝ ያለኝ ኢንፎርሜሽን ምንድነው የመነሻ ሐሳቦች ቀርበው በሁለተኛ ዙር ግንኙነት ያና ሐሳብ ዳብሮ ከዛ በኋላ ወደ ውሳኔ እንደሚሄድ ምርጫ ቦርድም ወደ ውሳኔ እንደሚሄድ ነበር የነበረው ነገር ግን ምርጫ ቦርድ ያንን አላደረገም ወደ ውሳኔ ሰዓት ሄዱ ነው ወደ መግለጫውና ወደ ለፓርላማው ያቀረበው የመጀመሪያ ዙር ውይይት ተደርጓል ነገር ግን የመጀመሪያ ዙር ማን ነው ውይይቱ ቀጣይነት ነበረው ከመድረኩ እንደ ተረዳ ነው ማለት ነው አንድ ተጨማሪ ዙር ተነጋግረንበት የሰው ቁጥርም መጨመር በሚቻል መልኩ ተደርጎ ሐሳቡ በደንብ ከተብላላና እንደውም አስባችሁበት ኑ የተባሉትም ሰዎች እንደነበሩ ሰምቻለሁ ሶ እነዛ ሐሳቦች ሳይመጡና ሳይብላሉ ነው ምርጫ ቦርድ ወደ ውሳኔ የሄደው ማለት ነው ኦፍ ኮርስ ከምርጫ መራዘሙ ጋር ተያይዞ መጀመሪያም የፖለቲካ ፓርቲዎች ምክር ቤት ምርጫ አይካሄድም የሚልኛ የራሳችን አቋም ወስደን ነበር ብዙ ጊዜ መግለጫ ሰጥተናል ለሚመለከተውም አካል ምርጫ ቦርድን ጨምሮ ፓርላማን ጨምሮ የጠቅላይ ሚኒስትር ጽፈት ቤትን ጨምሮ ለሚመለከተው አካል በተለያዩ መንገዶችን ተጠቅመን ሐሳባችንን ገልጸናል በዚህ በኮቪድ-19 ምክንያት ነው ከዛ በፊት ምንድነው መነሻችን ምክንያታችን አገሪቱ ዝግጁ አይደለችም ነው ወይስ ኦፍ ኮርስ መነሻችን የነበረው እንደ ሀገር ዝግጁ አይደለንም ይሄ ማለት ምንድነው አንደኛ እንግዲህ ወደ ለውጥ መንገድ ከገባን ገና አመት ከመናምናችን ነው
በዚህ አጭር ጊዜ ውስጥ ተላልቅ ተቋማዊ ስራዎች ይፈልጋሉ። ምርጫ ቦርድን ጨምሮ ማለት ነው። ምርጫ ቦርድ በጣም ብዙ ሺዎች ሰራተኛን መቅጠር አለበት። የሎጂስቲክስ ስራዎችን መስራት አለበት። የምርጫ ጣቢያዎችን ለይቶ ነው ማሳወቅ አለበት። ከዛም ባሻገር የፖለቲካ ፓርቲዎች ራሳቸው እንደ ፓርቲ መዘጋጀት አለባቸው። ከህዝብ ጋር መገናኘት አለባቸው። ዲቤቶች መደረግ አለባቸው። ውይይቶች መደረግ አለባቸው። ፈንድ ሬይዝ ማድረግ አለበት እያንዳንዱ ፓርቲ። የፖሊሲ ጉዳይ ላይ ረጅም ጊዜ ተወስዶ ክርክሮች መካሄድ አለባቸው። በሀገሪቱ ፖሊሲ ኢንክሉዲንግ የሀገሪቱ ህገ መንግስትን ጨምሮ ጥያቄ ባለባት ሀገር ላይ በዚህ ሰዓት የሚያዋጣው ውይይት ነው። ምርጫ ሄደን ስልጣን እኔ አሸነፍኩ እኔ አሸነፍኩ ከሚለው ጭቅጭቅ ባሻገር እንደ ሀገር ያልፈታናቸው ጥያቄዎች አሉ። እነዚህ ጥያቄዎች ላይ መጀመሪያ ኮንሰንሰስ አትሊስት የጋራ መግባባት ስምምነት ላይ ባንደርሰው እንኳን የጋራ መግባባት ላይ መድረስ አለብን የሚል እነዚህ ነገሮች ስታነሱ ግን የፓርላማው የስልጣን ጊዜ በዚህ አመት ነው የሚያልቀው። ኦፍኮርስ ስለዚህ እነዛን ነገሮችስ ግምት ውስጥ ገብተዋል? ሌሎች አማራጮች ነገሮች የታሰቡ ነገሮች ነበሩ? ምክንያቱም ያንን ለማድረግ ምንም የተቀመጠ የህግ ግራውንድ የለምና ያስ በኋላ በሚኖረው አሁንም የህግ ግራውንድ ሳይኖር ነው የተራዘመው። በነገራችን ግን ይሄ ዓለም አቀፍ ስጋት ነው። ምንም ያልተጠበቀ ነገር ስለሆነ ማለት ነው። ሩልስ አር ኦልዌይስ ሩልስ። ህግ ሁሌም ህግ ነው። ነገር ግን ከአቅማችን በላይ የሆነ ነገር ሲመጣ ፓንደሚክም ይሁን ሌላ የሀገር የአቅም ጉዳይም ይሁን ህግ የሚወጣው ለዜጎች ነው። ዜጎችን ለማገልገል እስከሆነ ድረስ የዜጎችን ፍላጎት ማሟላት በማንችልበት ደረጃ ላይ ምርጫን እናካሄድ ማለቱ በራሱ ስህተት ነበረ። እንደን ምንድነው ቀጣይ ኦፕሽኖቹ ምንድነው? አንተም እንዳልከው ህገ መንግስቱ አለ። ህገ መንግስቱ የሚያስቀምጣቸው አማራጮች አሉ። የሽግግር መንግስት ሊኖር ይችላል። ይሄ ኬርቴከር መንግስት ሊኖር ይችላል። ስምምነት ካለ አሁን ያለው ገዢው መንግስት ራሱ ይቀጥል ማለትም ይቻላል እኮ ንግግር ካለና ጂኒንሊ እቺ ሀገር ሀገር ትሁን ከተባለ አሁን ገዢው መንግስት ለሁለት አመትም ይሁን ለአንድ አመትም ይሁን ለአንድ ሙሉ ተርም የሚሆን ስምምነት ካለ ማለት ነው። ያ ስምምነት ደግሞ የሚመጣው በናሽናል ዳያሎግ በመነጋገር ነው። በመነጋገር በመወያየት የሁሉንም ሀሳብ ማስተናገድ በሚቻልበት ሌቭል ላይ መምጣት ሲቻል ነው። እና መጀመሪያም ሪዘርቬሽን ነበረን እኛ በምርጫው መካሄድ አለመካሄዱ ላይ ማለት ነው። እንግዲህ ይሄ ወረርሽኙ ተከሰተ። ወረርሽኙ ከተከሰተ በኋላ ምንም አይነት ነገር ማድረግ አይቻልም። ምክንያቱም የዜጎች ደህንነት ይቀድማል። የዜጎች ደህንነት ብቻም ሳይሆን የዜጎችን ህይወት ለማትረፍ የሚደረገውንም ጥረት ዳይቨርት ያደርጋል። ምርጫ ሁልጊዜ በዚህ ይታወቃል። ሲቀጥል እኛ ብቻ አይደለንም። አሁን ኦልሞስት ወደ 36 ሀገራቶች በዚህ ከኮቪድ-19 ወረርሽኝ ጋር ተያይዞ ምርጫቸውን አራዝመዋል። የተወሰኑቱ አቅጣጫ አስቀምጧል። ኔክስት ሌቭል ምን መምሰል እንዳለበት አግሪመንት ላይ ለምሳሌ አሁን ቺሊ መውሰድ እንችላለን። ቺሊ ወደ 25 የሚሆኑ የፖለቲካ ፓርቲዎች አሏቸው ሜጀር የሚባሉ። እነዚያ ተሰብስበው አፕሪል ላይ በዚህ ወር ሊደረግ የነበረውን ምርጫ ወደ ኦክቶበር እንዲራዘም፣ እስከዛ ግን ምርጫ ቦርድ ምን ያደርጋል? ኮሚሽኑ መስራት ያለበትን ስራ ይሰራል ማለት ነው። እሱ ስራውን ይሰራል። በተለይ ይሄ ሎጂስቲኩን ሰው የመቅጠሩን አስፈላጊ የፕሪንቲንግም ይሁን ሌሎችን ምርጫ ቦርድ አያርፍም ማለት ነው። ስለዚህ ኦክቶበር ላይ በሽታው ከተነሳ ቀጥታ ወደ ምርጫ ይኬዳል ማለት ነው። ከኦክቶበር አንስተ እንግዲህ በዛ ሂደት ውስጥ ካምፔንም ማድረግ ሌሎች ነገሮችንም የማድረግ እንትን ሲንጋፖር ሌላ እንትን ነች። ስለዚህ የተለያዩ ሀገራቶች አቅጣጫ አስቀምጧል። ኔክስት ሌቭል ምን መሆን አለበት የሚለው ላይ ማለት ነው። በእኛ ሀገር ላይ እስካሁን የመጣንበት እንግዲህ በተለይ ከምርጫው ጋር ተያይዞ ምንም ያነሳነው ነገር የለም። አሁን እስካሁን በነበረው አካሄድ ትኩረታችን ምንድን ነው? ልክ በዚህ ሰዓት ህዝባችን መትረፍ አለበት። ህዝባችንን የምናተርፈው ደግሞ ይሄ ገመድ ጉተታውን አትሊስት በማርገብ ነው። ያው ታውቃለህ እኛ ሀገር ፖለቲካ አንዱ ሌላውን መክሰስ እና እንትን ስለሆነ አብዛኛው ነገር በጣም ማቹርድ ፖለቲክስ አይደለም የምናራምደው። ሶ ይሄ ነገር እስቲ
ወረርሽኙ እስኪያልፍ ድረስ እንኳን ጋፕ እንስጠውና ሁላችንም በመንችለው መጠን ወደዚህ ጉዳይ ትኩረታችንን እናድርግ የሚል ነው የተቀመጠው። የተቀመጠ አቅጣጫ የለም የተቀመጠ አቅጣጫ የለም። ሶ ሞር አሁን ከዛ ጋር ተያይዞ እኛ እንደ ምክር ቤት ይሄ ግን ሁሉን ማግባብቷል። ቢያንስ እንኳን በእናንተ በምክር ቤት ውስጥ ያሉ የፖለቲካ ፓርቲዎችን አግባብቷል። ሶ በምክር ቤት ውስጥ አሁን ወደ 100 ምናምን የፖለቲካ ፓርቲዎች ናቸው ያሉት። አስቸኳይ የጊዜ አዋጁ ከታወጀ በኋላ ከአራት ሰው በላይ መገናኘት አይቻልም። ምንድነው ያደረግነው እኛ እነዚህ አይነት ተመሳሳይ ውሳኔዎች በሚደረጉበት ጊዜ የምክር ቤቱ አመራሮች ኢኒሼቲቭን ይወስዱና ፕሮፖዛል ይሰራሉ። ፕሮፖዛል ያዘጋጁና ያንን ፕሮፖዛል በኤሌክትሮኒክ እንትን ዲስሚኔት እናረጋለን እናዳርሳለን ማለት ነው። በኢሜል እናዳርሳለን፣ ፊድባክ እንሰበስባለን። ከእያንዳንዱ ፓርቲ በዚህ ጉዳይ ላይ ምን ሐሳብ አለው? ሪዘርቬሽን ያላቸው እስከነ ሪዘርቬሽናቸው ይዘረዝራሉ። ተጨማሪ መነሳት አለባቸው ብለው የሚያስቡትን ነገር ካለም ይጨምራሉ። ያንን የሁሉንም ጨምቀን ደግሞ እኛ ፋይናል አውትፑቱን እናወጣለን ማለት ነው። አሁን ከአሁን በፊት የነበረው እንግዲህ የአስቸኳይ ጊዜ አዋጁና የኮቪድ-19 አካሄድ ከሰብአዊ መብትና ፖለቲካዊ መብቶች ጋር ከህዝባችን ጤንነት ጋር ተያይዞ እንዴት ማለፍ አለብን የሚል ነበር የመጀመሪያው አካሄድ። ያንን እንግዲህ በጥሩ መንገድ ዴሊቨር አድርገናል። እዚህ አክሰሰብል የነበሩ ወደ 10 የሚደርሱ ፓርቲዎችን በአካል ለመገናኘት ሞክረናል፣ በተለያዩ ዙሮች ማለት ነው። የስቴት ኦፍ ኢመርጀንሲ ከመታወጁ በፊት አንድ 10 ፓርቲዎች አደረግን። ከዛ ከሁለት ቀን በኋላ ይሄ ነገር ታወጀ። ከዛ እንግዲህ ቨርቹዋል አረግ ነው ማለት ነው፣ ቀየር ነው። ስለዚህ ኮሚኒኬሽናችን በእንደዚህ አይነት መንገድ ነው እያደረግን ያለ ነው። ውሳኔዎቹ እንግዲህ በእንደዚህ አይነት አካሄድ ነው የሚወሰኑት። እስካሁን ቅሬታ ያለው የፖለቲካ ፓርቲም መጥቶ እንትን አላለም። እንግዲህ እስካሁን የመጣንበት ይሄ ነው። ሁለተኛ አሁን ቀጣዩ ያነሳኸው የምርጫ ጉዳይ ላይ ነው ትኩረታችን። በዛ ላይ ምክር ቤቱ ፕሮፖዛል እየሰራ ነው። ያንን ፕሮፖዛል እኛ እንግዲህ እያሰብን ያለ ነው ለመንግስት አካላት እናቀርባለን። በዛ ዙሪያ ማናችንም ውሳኔ ከማስተላለፋችን በፊት ተነጋግረን ተተማምነንበት እንደ ሀገር የሚያዋጣን ነገር ምንድን ነው የምለውን ሞር ከተነጋገርን በኋላ ውሳኔው ለህዝብ የሚደርስ ይሆናል ማለት ነው። ምናልባት አንድ እንትን ወደ ኋላ ልመልሰውትና ቅድም ያነሳነውን ጉዳይ አቋጭተ ነው ወደ ሌሎች እንድናልፍ። በዚህ በምርጫው መካሄድ ከኮቪድ-19 ወረርሽኝ ከመከሰቱ በፊት ይካሄድ አይካሄድ የሚለው ራሱ ብዙዎችን አላግባባም ነበር። ብዙ የተወሰኑት መካሄድ አለበት፣ በምንም አይነት ሁኔታ ይህ አመት ማለፍ የለበትም የሚሉ አካላት ነበሩ። በተቃራኒው ደግሞ በዚህ አመት መካሄድ የለበትም፣ ምሁራንም የተለያዩ አስተያየቶችን ይሰጡ ነበረ። በተለይም ከ1953 ዓ ም ጀምሮ የኢትዮጵያ ፖለቲካ የበሰለ የፖለቲካ እንቅስቃሴ ባለመኖሩ ምክንያት በርካታ ችግሮች፣ ከፖለቲካ ጋር የተያያዙ ችግሮች በዚች ሀገር ላይ ሲከሰቱ ኑረዋል። የእነዚህ ደግሞ ዋና መነሻቸው የበሰለ አቅም ያለው ሀገር ሊመራ የሚችል የፖለቲካ ፓርቲ አለመፈጠር፣ እነዚህም ፓርቲዎችንም የሚመሩ ብቁ አመራሮች አለመኖር ነው። ይህ ባልሆነበት ሁኔታ ወደ ምርጫ መግባታችን እንዲሁም ደግሞ የምርጫ ሜዳውም ደግሞ በተለያዩ አካባቢዎች ላይ አንዱ ክልል ወደ እኔ እንዳታልፍ ወደዚህኛው እንዳትመጣብኝ የሚባባሉ ሁኔታዎች በነበሩበት ሁኔታ ላይ ምርጫ መካሄድ የለበትም። አካሄደ ነው ችግር ከሆነ ምን የሚፈጠረው ምንድነው ጥቅሙ የምርጫው መካሄድ የሚል አንድ ወገን ነበር። በተቃራኒው ደግሞ መካሄድ ያለበት ባልተመረጠ መንግስት መተዳደር የለብንም የሚል እንትን ነበርና ከዛ አንጻር የፖለቲካ ፓርቲዎች የጋራ ምክር ቤት ጉልበቱ እስከምን ድረስ ነው የፓርቲዎችን የጋራ ሀሳብ በአንድ ላይ አድርጎ እነዚህ አይነት ነገሮችን የመሞገቱ ሁኔታ ምንድን ነው የሚመስለው? ለምንድን ነው ይህን ጥያቄ ያነሳሁት? ይካሄድ አይካሄድ የሚለው ነገር እንኳን ሳይወሰን የቅስቀሳ ጊዜ እንኳን ሳይታወጅ አንዳንዶቹ ህዝብ እየሰበሰቡ ሁሉ ቅስቀሳዎችን ያካሄዱ ነበረ። በዚህ መካከል የተለያዩ የጥላቻ ንግግሮች ይነሱ ነበርና ሰው ምርጫውን አስቀድሞ የመፍራት ሁኔታዎች ተፈጥረው ነበር። አሁን በዚህ ሁኔታ ከቀጠሉ እነዚህ ሰዎች ወደ መገዳደል ወደ ከፋ ነገርስ ብንገባ ማን ነው እነዚህን ሀይ የሚላቸው የሚል ነገር ያነሱ ነበርና የቃል ኪዳን ሰነድ ተፈራርማችሁ ነበረ። ስለዚህ የተፈራረማችሁትን የቃል ኪዳን ሰነድ ጥሰው እንዲህ አይነት ነገር የሚያደርጉት ላይ ምን አይነት እርምጃ እስከ መውሰድ ነው የእናንተ የስልጣን እንትናቸው? መልካም እንግዲህ ያነሳኸው የፖለቲካል ሂስትሪ የዛ የሀገራችን የፖለቲካ ታሪክ አብዛኛው እንዳልከው ነው።
and still yanu yawnu yeqattalo yetashale neger tefetro ayakam buzu agatamiyochin abakennal buzu agatamiyochin demo wodefitim anabakennalen ani endemo gemto ihenin yemelbet mekniyat mindinno andenya kemircha gar taayizo mircha yezegoch mabtno zegoch yemifellugutin akal yimrañ እንደ መንግስት ያስተዳድረኝ ብሎ የሚመርጡበት የዜጎች ብቻኛ አጋጣሚ ነው። ስለዚህ ዜጎችን ምርጫ ማሳጣት ራሱ አንቲዲሞክራቲክ የሆነ አካሄድ ነው በአንድ መልኩ ማለት ነው። በሌላ መንገድ ስታይ ደግሞ በፖለቲካል ሳይንስ አካባቢ ኤሌክቶራል አውቶሪታሪያኒዝም የሚባል ነገር አለ። በየአምስት አመቱም በየአራት አመቱም በየሶስት አመቱም ወይ እንደየሀገሩ እንግዲህ ለያል ምርጫ ይካሄዳል ነገር ግን ጠብ የሚል ነገር የለም የዜጎች መብት ነው ምርጫ መካሄድ አለበት ይረረረረ ይባላል ከዛ obviously የተኛው ፓርቲ እንደሚያሸንፍ ይታወቃል ማለት ነው የሚመጣውም የተሻለ አይሆንም የሄደውም የተሻለ አይሆንም ሲጀመር የሚሄድ አይኖርም ያ ነባሩ ነው እንትን ራሱን ሪሳይክል የሚያደርገው እንጂ የሚሄድ ፓርቲ የለም በኛ ሀገርም ሞር የሚታወቀው ይሄ ነው ብዙ ጸሐፊያን የጻፉበት የምርጫ አምባገነንነት ምርጫን የሚጠቀም አምባገነናዊ ፍርአትን ነው ስንመሰረተ የነበረው ማለት ነው የፓርቲዎቹን አቅም ጋር በተያያዘ እንግዲህ ፓርቲዎቹ እስካሁን የነበረው ከ53 ኢቨን በተለይ ደግሞ ከ63 ወዲህ ያለው አካሄድ መንግስት ቀጥታ በፖለቲካ ፓርቲዎች ላይ ጣልቃ ስለሚገባ በሌላ አገላለጽ መንግስትና ፓርቲ ስለማይለያዩ ማለት ነው የነበረው ትሬንድ ምንድነው ገዢው ፓርቲ ሁሌ ተፎካካሪ ፓርቲዎችን ዶሚኔት ያደርጋል ያስራል ይገርፋል ያሳድዳል ሀብት ይወርሳል ምንም አይነት እንቅስቃሴ እንዳያደርጉ ያደርጋል ጠንካራ የፖለቲካ ፓርቲና የህዝብ ተቀባይነት ያላቸው ፓርቲዎች ስም እየሰጠ ያሸማቀቃቸዋል ከጫውታ ውጪ ያደርጋቸዋል በተቃራኒው ደግሞ በጣም ጥቃቅን የሆኑ እንደኛ ሀገር ፓርቲዎች 5 6 ሰው አባል ያላቸውን ይፈለፈላል ስለዚህ በ5000 በ10000 ብር እየገዛቸው on behalf of ገዢው ፓርቲ ጋር እንትን ያሉ የወገኑ መስሎ ይቀርባሉ ማለት ነው። ስለዚህ በጣም ብዙ ቁጥር ስላላቸው 60 ፓርቲዎች ተባ ምንድነው ተቃወሙ ደገፉ ምናምን የምለው ቁጥሩ ነው የምትሰማው። ፕራክቲካሊ ግን የመንግስት ከፋፍለህ ግዛ አካሄድ እስካሁን የበለጸገ ላይክ የፈረጠመ የፖለቲካ አካሄድ እንዳይኖር አድርጓል አገራችን እስካሁን የመጣንበት ፖለቲካል ሂስትሪ ይሄንን ነው የሚያሳየው እንግዲህ ካሁን በኋላ ምን አይነት ፊውቸር ሊኖረን ይችላል የወደፊት እንትናችን ጣፋንታችን ምን ሊመስል ይችላል የምለው አዝማሚያዎች አሉ የምናያቸው ነገሮች አሉ እዚህም እዛም የምታዩ ነገሮች አሉ አንደኛ ፖለቲካችን ቀደምም የጠየቀኝ ጥያቄ በጣም ዲስኦርጋናይዝድ ነው በጣም ያልተደራጀ የፈራረሰ ፖለቲካ ነው ያለው ሀገራችን ውስጥ ስለዚህ አንተ ፖለቲካ ፓርቲ ስትመራም ይሁን አባል ስትሆነም ይሁን ነገሮችን የምታየው ካንተ ፐርስፔክቲቭ ብቻ ነው ይሄ ደግሞ በጣም ስህተት ነው አንዱ የነባር የፖለቲካ ሰው ባለፈው የሆነ ነገር ነገረኝና እኛ ሀገር ፖለቲካና ሃይማኖት ቦታ ተቀያይሯል ፖለቲከኞች ነን የሚሉ ሰዎች ሃይማኖተኞች ናቸው ሃይማኖተኞች ነን የሚሉ ሰዎች ደግሞ ፖለቲከኞች ናቸው አለ። እንዴት ሰላቸው? አይ ፖለቲካ ሁሌም ፍሌክሲብል ነው። ግን አሁን ያለው በሀገራችን ያለው ተጨባጭ ሁኔታ አንተ ስትነሳ እኔ ሙሉ በሙሉ ትክክል ነኝ ብለህ ትነሳለህ። አንተ ደግሞ ሙሉ በሙሉ ስህተት ነህ ብዬ ነው የምነሳው ማለት ነው። እኔ ትክክል ነኝ እሱ ስህተት ነው። እሱም በተመሳሳይ ፔስ ነው የሚነሳው አካሄድ ነው የሚነሳው። ይሄ ደግሞ ሙሉ በሙሉ ትክክል ነው አትቅረቡ ማን ነው ተከተሉ ሙሉ በሙሉ ስህተት ነው አትከተሉ የሃይማኖት ፕሪንሲፕል ነው እንጂ የፖለቲካ መርህ ስለላልሆነ የኛ ፖለቲካ
አካሄዱ እንደዛ ነው የምል እንትን አጫውተው ነበር which is real so እስካሁን ያለው የሀገራችን ፖለቲካ አቅም የተደራጀ አይደለም እንዳልከው የቃል ክዳን ሰነድ ተፈራርመናል የፖለቲካ ፓርቲዎች ጠቅላይ ሚኒስትሩ ራሳቸው በተገኙበት ራሳቸው የፈረሙበት የቃል ክዳን ሰነድ አለን ነገር ግን ይሄንን የቃል ክዳን ሰነድ ኦነት ለመናገር ያከበረ ፓርቲ የለም